ሰላም ሰላም እንዴት ናችሁ? እንኳን ወደ ባለሙያ ቻናል በሰላም መጣችሁ። አሁን ደግሞ ላሳያችሁ የተዘጋጀሁት እዚህ ጋር በጣም ለየት ያለ የኮሊፍላወር ወይም የአበባ ጎመን ስቴክ በኤግ ፕላንት እንዴት አድርገን እንደምንሰራ ማንጎ ጨምረንበት፣ እርድ ጨምረንበት፣ ቃሪያ፣ ሰላንትሮ ወይም ድንብላል ቅጠል፣ ሎሚና እዚህ ጋር በምትመለከቱት ነገር ጨማምረን እንዴት አድርገን ቆንጆ አድርገን የአበባ ጎመን ስቴክ መስራት እንችላለን የሚለውን አብረን እናያለን። እንግዲህ እዚህ ጋር እንደምትመለከቱት ማንጎውን ከትፍ ያለው፣ ኤግ ፕላንቱንም ከትፍ ያለው፣ የአበባ ጎመኑን እንደዚህ እንደምታዩት አድርጌ ነው የምሰራው እና ቃሪያ፣ ነጭ ሽንኩርት በቅመማ ቅመም ወይም በሮዝመሪ፣ በጦስኝ ቅጠል፣ በኦሊቭ ኦይል ተደርጎ የተሰራ ነጭ ሽንኩርት፣ ቀይ ሽንኩርት፣ እርድና ሎሚ እንደምታዩት አዘጋጅቻለሁ ማለት ነው። መጀመሪያ እንግዲህ የአበባ ጎመኑን እንቀመመዋለን በነጭ ሽንኩርት አድርገን ከኦሊቭ ኦይል ጋር። እንግዲህ አበባ ጎመኑን እንደዚህ አድርገን ከቀመምን በኋላ ጨውና ቁንዶ በርበሬ እናደርግበታለን። በሁለቱም ሳይድ በኩል አድርገን ቁንዶ በርበሬ እንጨምራለን። በሁለቱም ሳይድ በኩል አብረን እንቀመመዋለን። በሁለቱም ሳይድ በኩል አድርገን እንደዚህ እንቀመመዋለን። ከዛ እርድ ደግሞ እናደርግበታለን። እርድ ወይም ተርመሪክ በሁለቱም ሳይድ በኩል በትንሹ እንደዚህ ገልብጠን በሌላኛው ሳይድ ደግሞ በኩል እናደርግበታለን። አሁን እንግዲህ መጀመሪያ የአበባ ጎመኑን መጥበሻ ላይ ዘይት አድርገን ገልበጥ አድርገን በሁለቱም ሳይድ እንጠብሰውና ኦቭን ውስጥ እንከተዋለን። ግን ኦቭን ከሌለን ግን መጥበሻው ላይ እያገላበጥን ለሰስ ባለ ሰዓት ማብሰል እንችላለን። እንግዲህ መጥበሻችን ሞቅ ሲልልን ኮሊፍላወሩን ጨምረን ገልበጥ አድርገን ትንሽ በመጥበሻ ላይ እናበስለዋለን። ከዛ ለ1-2 ደቂቃ ያህል ለሰስ ባለ ሰዓት ከጠበስነው በኋላ በሌላ ሳይድ ደግሞ ገልብጠን እንደገና እናበስለዋለን። ልክ እንደዚህ ብራውን ሆኖ ሲበስልልን ኦቭን ውስጥ በ350 ዲግሪ ከ12 እስከ 15 ደቂቃ ያህል እናበስለዋለን። ግን ኦቭን ከሌለን ግን መጥበሻውን ከድነን ለሰስ ባለ ሰዓት እያገላበጥን ማብሰል እንችላለን። እንግዲህ ይሄንን ኦቭን ውስጥ በ350 ዲግሪ ለ15 ደቂቃ ያህል ወይም ከዛ ለ12 ደቂቃ ያህል ከከተትነው በኋላ ሌሎቹ ነገሮች ደግሞ እናዘጋጃለን። ከዛ ኤግ ፕላንቱን ትንሽ ጨውና ቁንዶ በርበሬ አድርገን እንቀመመዋለን። መጀመሪያ ከዛ ካደባለኩት በኋላ ዘይት አግላለሁ። ዘይት አግዬ የጋለ ዘይት ውስጥ እጨምረዋለሁ ቀስ እያልኩ። ከዛ በዘይት ጠብሼ ለትንሽ ደቂቃ እያገላበጥኩ ካበሰልኩት በኋላ ለብቻ አውጥቼ ቦንፊት ላይ አስቀምጠዋለሁ። አሁን ልክ እንደዚህ ብራውን ሲሆንልን አውጥተን ለማጥለያ ዘይቱን ቦንፊት ላይ እናደርገዋለን። ከዛ ለብቻ ደግሞ ማንጎን እናደባልቃለን። የከተፍነውን ማንጎ 1 ማንኪያ ቀይ ሽንኩርት እንጨምራለን፣ የተከተፈ ቀይ ሽንኩርት። ከዛ 1 ማንኪያ የተከተፈ ቃሪያ፣ ሎሚ ግማሽ ወይም ደግሞ በ1 ማንኪያ ለክተን ላዩ ላይ እንጨምቅበታለን። ከዛ የተከተፈ ሰላንትሮ ወይም ደግሞ የድንብላል ቅጠል 1 ማንኪያ፣
ከዛ የከተፍነውን አንድ ማንጎ እንጨምርበታለን። ከዛ ዘይት ትንሽ እንጨምራለን። ግን ማንጎ ትልቅነቱ እንደ ማንጎ ትልቅነት ነው። ትልቅ ከሆነ ሙሉን እናደርጋለን። ትንሽ ከሆነ ደግሞ ሁለት አድርገን እንጠቀማለን ማለት ነው። ትንሽ እርድ እንጨምርበታለን። አሁን እንግዲህ የአበባ ጎመናችን ቆንጆ ሆኖ በስሎልናል። እናወጣዋለን። ከዛ አሁን በሰሃን ላይ እናደርገዋለን ገልበጥ አድርገን። ይህ እንግዲህ የአበባ ጎመን ስቴክ ነው እና ይሄን ይመስላል። ይሄ ማንጎ ሳልሳውን የሰራ ነው። ይሄ ደግሞ የጠበስ ነው የኤግ ፕላንት ነው ማለት ነው። እና እንደዚህ አድርገን ቆንጆ የሆነ ምግብ እንበላለን ማለት ነው። የኮሊፍላወር ወይም ደግሞ የአበባ ጎመን ስቴክ ማለት እንደዚህ ነው። በጣም ጣፋጭ ነው፣ ቆንጆ ነው። ሁሉ ነገር አትክልት ነው። ምንም አይነት ሌላ ተጨማሪ ነገር የለውም። እንደዚህ መብላት ይቻላል። ካስፈለገ ግን ዳቦ ወይም ሩዝ አድርጎ ከጎኑ መብላት ይቻላል። እንግዲህ ላይክ፣ ሼር፣ ኮሜንት ኤንድ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ካደረጋችሁና የደወሏን ምልክት ከተጫናችሁ ሁሉ ጊዜ አዳዲስ ቪዲዮዎችን በምንለቅበት ጊዜ ወዲያውኑ ኖቲፊኬሽን ይደርሳችኋል። ስለተመለከታችሁን እናመሰግናለን።